የተወደዳችሁና የተከበራችሁ የሰላም ካቶሊክ ቲቪ ኢትዮጵያ ተከታታዮች እንደምን ሰንብታችኋል? በዛሬው ፕሮግራሜ የእንግዳችን ፕሮግራምን ከጅማ ሆኜ ይዤላችሁ ቀርቤያለሁ። በዛሬው ዕለት የጋበዝኩላችሁ እንግዳ ፕሮፌሰር ክፍሌ ወልደ ሚካኤል ይባላሉ። እንግዳዬ ለረጅም ጊዜ በተለያዩ ዩኒቨርሲቲዎች የሰሩ እንዲሁም ደግሞ ለቤተክርስቲያን ቅርብ የሆኑ ምእመን ናቸውና በዛሬው ዕለት ቤተክርስቲያን ውስጥ ያላቸውን ህይወት እንዲሁም ደግሞ በስራውም ዓለም ስላሳለፉት ጊዜ እያጫወቱ ተሞክሮቻቸውን ያጋሩን እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ ጋብዛችኋለሁ። ፕሮፌሰር ጥሬን ተቀብለው ከኔ ጋር ለመጫወት ዛሬንን ስላገኙ እጅግ አድርጌ አመሰግናለሁ። እኔም ከልብ አመሰግናለሁ ስለተሰጠኝ እድል። እንግዲህ ይህ ፕሮግራም በተለያየ ቦታ እየተንቀሳቀስን በሰላም ካቶሊክ ቲቪ ቤተክርስቲያን ውስጥ ያሉ ምእመናን አባቶች ደናግላንን እየጋበዝንም እናናግርበት ፕሮግራም ነውና በስራ በጥሪያቸው በስራቸው በቤተክርስቲያን ውስጥ ባላቸው እንቅስቃሴ ተሞክሮቻቸውን ለሌሎች ብናጋራ ሊያስተምር ይችላል ትልቅ ተሞክሮ አላቸው ምንላቸውን እንግዶች ነው መንጋብዘው። ዛሬም ከርሶ ጋር ባለኝ ቆይታ ከልጅነት ጀምሮ እንዲሁም በተለያዩ ዩኒቨርሲቲዎች ሰጡት አገልግሎት በቤተክርስቲያን ውስጥ ላሉት አገልግሎት ነው ቆይታ ማደርገው ከርሶ ጋርና መጀመሪያ በልጅነት ጊዜ ከኦርቶዶክስ እምነት ተከታይ ከሆኑ ቤተሰቦች ነው እርሶ ወደ ካቶሊክ ሆነው ያደጉትና ያንን የልጅነት ጊዜ ሆነ አስተዋውሰው ወደ ካቶሊክ ቤተክርስቲያንም የተቀላቀሉበትን ታሪክ ቢነግሩኝ። አው እንደተባለው ነው የኔ ቤተሰብ ማለት እናቴም አባቴም መላው ቤተሰብ በሙሉ ኦርቶዶክሶች ነበሩ። እንደጋጣሚ ኋላ የኔ ክርስትና አባት የሚሆኑ ባለባት ነበሩና እናቴና አባቴ ሲጋቡ ሰርግ ላይ ምን ብሎ ይለዋቸዋል የመጀመሪያ ልጅ እንትን ወንድ ከሆነ ለኔ ሴት ከሆነች ለባለቤቴ ብሎ ቃል ለማስገባት ይሞክራሉ። እናቴ እኔ ከኦርቶዶክስ ቤተሰብ ነኝ ብዬ ልበል እንጂ እናቴ ግን የመጡት ከስትሮንግ ካቶሊክ ፋሚሊ ነው እና ይሄ በውስጣቸው አለ። ያኔ በልጅነቴ እኔ ይህን ነገር በእርግጥ አላውቅም ነበር፣ ኋላ አድጌ ነው አወቅኩት። እና እናቴ ወዲያው እሺ ይላሉ፣ በቃ ልጅ ብቻ ይወለድ እንጂ ለእርሶ እንሰጣለን ይላሉ። አባቴ ሙያ ብለብ ነው ብሎ ዝም ብሎ ኖሩ። ያው እግዚአብሔር ወንድ ልጅ የመጀመሪያ ወንድ ልጅ ሰጣቸው። እናቴ ያው ደቀራሻ ይባላሉ ባለባቱ፣ በቃ ደቀራሻ ቃል ገብተናል እና ይህን ልጅ ለሱ ልሳቸው እንስት ብሎ ሲሉ ዞር ወይ ባኬ እኔ ኦርቶዶክስ ሆኜ እንዴት ለካቶሊክ ልጅ እንሰጣሉ ብሎ ይከለክሏቸዋል። በዛ ተሰምቷቸው ይኖራሉ ቅር ተሰኝተው። ግን ቅሬታቸውን የሚገልጹት ለእናቴ እንጂ ለአባቴ አልነበረም። እና ያው እንደገና ለእናቴ ምን እላለሁ፣ ሁለተኛ ወንድ ከሆነ ለእኔ ይሰጥልኝ፣ ሴት ከሆነች ለባለቤቴ ይላሉ። አሁንም ቃል አስገብተው አሁንም እናቴ እሺ ይላሉ። ውሳኔ ሰጭ ግን እሳቸው አይደሉም። ሁለተኛ አሁንም ተወለደ፣ አሁንም አባቴ እኔ ኦርቶዶክስ ሆኜ ለካቶሊክ አልሰጥም ይላሉ። እና ኦርቶዶክስ ተነሳ ማለት ነው። እንግዲህ እኔ ሶስተኛ ነኝ በቤተሰብ ውስጥ። እናቴን ቃል ካስገቡ በኋላ ሶስተኛ ሁኜ ተወለድኩ። ስለዚህ ያው ከዚህ በኋላ መጥፎ መቃቃርም እንዳይፈጠር ሁለቱ ፋሚሊ ዝምድናም ነበረ። በእርግጥ እንደገና የእናቴ ታላቅ ወንድምና ደቀራሻ በጣም ስትሮንግ አፊሊሽን የነበራቸው ናቸው። አብሮ ከልጅነት ጀምሮ ብዙ ቁም ነገር አብሮ የሰሩ ሰዎች ናቸው። እና በቃ በዛ ምክንያት እኔ ለካቶሊክ ተሰጠው። እኔ ካቶሊክ ሆኜ ያው በቤተሰብ ውስጥ የመጀመሪያ ካቶሊክ ከህፃንነቴ ጀምሮ የሆንኩት እኔ ነኝ። የመጀመሪያ ያልኩት ምንድን ነው፣ የኔ የታላቅ ቦንጋ ሲማር ካቶሊኮች ከካህናት ጋር ሆኖ ነበረ ትምህርቱን ይከታተል ነበረው። ስለዚህ በዛን ወቅት እዛ እነሱ ጋር ቦርዲንግ ስኩል የነበሩትን የኦርቶዶክስ ልጆች በሙሉ ካቶሊክ አድርጓቸዋል። በኃይል አይደለም ግን ያው ሁል ጊዜ ቅዳሴ ይቀደሳል አስተምሮ አለ ምናምን፣ በዛ ኢንፍሉዌንስ ሆኑ መሰለኝ ዴቨር ኮንቨርትድ ካቶሊክ ሆኖ ነበርና ደ ሰከንድ የሆነው እሱ ነው። የእናቴን እንግዲህ እኔ አስዩ ነው እንጂ የማደርገው እንጂ ከእናቴ አፍ ግን ይህን አልሰማሁም። እናቴ ግን የመጡት ከስትሮንግ ቤተሰብ ነው፣ ከካቶሊክ ቤተሰብ ነው። እና ከህፃንነቴ ጀምሮ ካቶሊክ ነኝ። እንግዲህ በካቶሊክ ቤተክርስቲያን እያደጉ ያው ብዙ ጊዜ እንደምሰማው
በአዲስ አበባ የነበረው የላዛሪስት ትምህርት ቤት ከተለያየ ቦታ ከሀገሪቱ ጥሩ ውጤት ያላቸው ፈጣን የሆኑ ታዳጊዎችን ወደ ላዛሪስት ወስዶ እንደሚያስተምር ሰማለሁና እርሶ ወደ ላዛሪስት የሄዱት ሴሚናሪን ለመግባት አስበው ነው ወይንስ ከትምርት ጋር ተያይዞ ነው እዛ ቦታ የተገኙት? ያንን ታሪክ ስለሰማሁ እዛ እንደነበሩ ስለነገሩኝ ነው። እውነት ነው ላዛሪስት የገባሁት ሴሚናሪስት ሊሆን ብዬ አይደለም። አንደኛ ሴሚናሪስት ምን እንደሆነ ያን ትርጉሙን በደንብ ያስረዳንም የለም እንም ያ ኢንፎርሜሽን ስለሌለኝ ያን የስንት አመት ልጅ ሆኖ ነው ግን እዛ ኦነስትሊ ስፒክ አንደኛ ገጠር ላይ በር ሰርቲፊኬት ስለሌለ የሁሉ ነገር በግምት ነው የተገመተው ነው ምነግርህን። ላዛሪስት የሄድኩት ሰባተኛ ክፍል ከስድስት ወደ ሰባት ሳልፍ ነው ወደ ላዛሪስት የሄድኩት። አንድ ትዝ በህፃነቴ ትዝ የሚለኝ ነገር አለ። ትምህርት ቤት ከመግባቴ በፊት አባቴ እንዳጋጣሚ ኦርቶዶክስ ሆኖ ግን ከካቶሊክ ካህናት ጋር በጣም ይግባቡ ነበር። ያኔ በሙሉ ፈረንጆች ነበሩ የነበሩት፣ የዳች የሆላንድ ካህናት ናቸው የነበሩት። እና ቤታችን ይመጣሉ፣ የአባቴን ጠመንጃ ይዘው ጫካ ሄደው ምንም ላይተኩሱ ሲዞሩ ውሎ ይመጣሉ። እንደዚህ አንድ አባ ኤልያስ የተባሉ ካህን ነበሩና ትንሽ ልጅ እንደዚህ ድክ ድክ ያልኩ ከአባቴ አጠገብ ቁሜ እያለሁ እና አባ ኤልያስ ከሌሎች ከቦንጋ ከሄዱት ካህናት ጋር ድቅያ ሄደው ነው እንዲምሉት እና ክፍሌን ካደገ በኋላ የምናስተምረው እኛ ነን ይላሉ። ይሄ ጆሮ ተተክሎ ቀርቷል። እና ልክ እንዳልከው ሰባተኛ ክፍል ደርሼ ወደ ለሰባተኛ ክፍል አዲስ አበባ ስሄድ እኔን ብቻ ለይቶ ካህናቱን ላይ ይጠይቁ ነበር። ሰባተኛ ጠይቀውኛል፣ ስምንተኛ ጠይቀውኛል፣ ዘጠነኛ ተጠይቄያለሁ፣ ካህን ትሆናለህ ወይ ተብሎ ሶስቱንም ጊዜ አልሆንም ነው አልኳቸው። ለምንድን ነው መጣሁ አለኝ። ስኮላርሽፕ ነው አባ ኤልያስ ናቸው ያስገቡኝ ብዬ እንግዲህ በልጅነት አእምሮ ውስጥ የተተከለውን ነገር አንዱ ምክንያት ያው እኔ በልጅነት የማስበውን፣ ሌላው ደግሞ እውነት ለመናገር ከሆነ በዛን ጊዜ ስትሮንግ የሆነ ስፒሪቹዋል ትምህርት ቅድም እንዳልከው አካዳሚክ ጥንካሬ እንጂ የወጣቶች የሚታየው ስፒሪቹዋሊ የቱን ያህል ዝግጁ ናቸው፣ የቱን ያህል ኮሚትድ ናቸው የሚል ነገር ብዙ አይታይም ነበር። ያንን አሰስ የሚያደርግ ኢቫሉዌት የሚያደርግ ፎሎ የሚያደርግም አካል አላየሁም እኔ በልጅነት ጭንቅላቴ። እና ስለዚህ ያው የሆነላቸው ሆኑ እንግዲህ የእግዚአብሔር ጥሪ የደረሳቸው አሁን ካርዲናል ብርሃነ ኢየሱስ ያው እሳቸው በነበሩበት ሲስተም ውስጥ ነው እጄ የገባሁት። እንግዲህ መጀር ሴሚናሪ ሲገቡ የተፈጠረውን ነገር አላውቅም፣ ግን እስከ ሃይ ስኩል ድረስ ግን እዛ በቃ ተማሪዎች ኢቫሉዌት የሚደረጉት የሚባረሩትም ቤዝድ ኦን አካዳሚክ ፐርፎርማንስ ነው፣ ስፒሪቹዋል ዝግጅት አይደለም። በዚህ ምክንያት ይመስለኛል እኔ እንደውም እንደ ግለሰብ ካህን ሊሆኑ ይችላሉ ብዬ የምላቸው ልጆች ሁሉ ወጥተው እንደቀሩ አስታውሳለሁ። እና እኔም ሴሚናሪ ስገባ እንደዚህ ይሆናሉ ብዬ አይደለም። ከአዲስ አበባ በኋላ የአዲስ አበባው ተዘጋ እና ላዛሪስ ትምህርት ቤት ተዘግቶ ወዴት ነው? ወደ ጉደር ነው ተሄደው። ጉደር ስምንትና ዘጠኝ እዛ ነው የተማርነው፣ ማለት የተማርኩት ያ ነው። ያ ሲስተም ነው እዛም የቀጠለው፣ አሁንም አካዳሚክ ነው። ብዙ ተማሪዎች ተባረዋል። ከአንድ ክፍል ወደ ሌላ ክፍል ፕሮሞትድ መሆን ያልቻሉት ተባረዋል። አሁን የክፍል ማለፍ አለመቻላቸው ነው እንጂ እርሶ ምናልባት ካህን ትሆናለህ ወይ የሚል ጥያቄው ከመጣለት በኋላ እሱ ለውጥ አያመጣም፣ አልሆንም ካህን ስላሉ አይደለም የተባለ? አልሆንም ያልኩ ነው የኖርኩት። በእርግጥ በትምህርቴ ጥሩ ተማሪ ነበርኩ። እንግዲህ የጋንታ መሪ ልበል፣ እንደዛ ሆኜ ነው የኖርኩት። እኔ ትምህርቴን በጣም ነበር የምወደው። ሌላ ችግር የለብኝም፣ ግን በጣም አስቸጋሪነቴ ምንድን ነው? መብቴን አላስነካም ባይ ነበርኩ። እና ምናልባት ኔጌቲቭሊ ሊታይ የሚችለው እሱ ነበረ። ይህን ጽባይን እንዴት ቻሉት? እኔ ራሴ ይገርመኝ ነበር። አንደኛ ትምህርት ጥሩነቴ ትምህርት መውደዴ ነው፣ ግን በሌላ ነገር አልነካ ባይነቴ አይ ቲንክ እነሱ ግን ኤክስትሪምሊ ቶለራንት ነበር። ግን ጥቂት ካህናት ቢወጡም ከዛ ትምህርት ቤት ምናልባት በይሄ በትምህርቱ የገፉ ወጣቶች ጥሩ ካቶሊክ ጥሩ ምእመን ከመሆን አንጻር እስከዛ አንጻር ምን አይነት
ትውልድ አንጿል ያ ትምርት ቤት እርሶ በነበሩ ጊዜ ከጸሎት ይወጡን ጋር እውነት ለማናገር ከሆነ ጓደኞቼንም ማስተዋውሳቸው አሁንም በየቦታ ያሉ ሰዎች ከቸርች ያላቸው ሪሌሽን በጣም very strong ነው ኮሚቴ ናቸው ያሉበት እንደዚህ እንደ ድር ማህበር መስርቶ የሚታዩ ቆም አዲስ አበባ ብዙዎች አሉ። በኔ ጊዜ የኔ ኢሚዲየት ክላስሜቶች የነበሩ ሲኒየሮች አሁን ዶክተር ያቆብ ባርሳኖን ውሃ ቴክኖሎጂ ላይ ብዙ እንትን የሚሰራው እሱም ያኔ እዛ የነበረ ሰው ነው። አለ ዶክተር ወልዳማኔ ለሚባል መኮንን አምቦ የሚባል ራሱ የከፋ ልጅ አለ ብዙዎች አሉና አሉ የክርስትና ህይወታቸው የወደፊት ህይወታቸው በደም የሞረደላቸው ሰዎች ናቸው ያሉትና ያው እዚህ መካቢ ያለ ነው እግዚአብሔር ይመስገን ከቤተክርስቲያን አራግነን ጠንካራ ሰርቪስ አለን ማለት ባልችልም ግን አቅም በፈቀደ መጠን ያው ህይወታችን በሱ ነው የሚመራው ብየንም ማምነውና ይሄ ሁሉ የሆን ነው ያን ጊዜ ያገኘነው ኢንፑት ነው ብየንም ማምነው በጣም ህይወታችንን ፕሮፐርሊ መምራት የምንችልበትን ጋይዳንስ አግኝተናል። ሁለተኛ አካዳሚካሊም እኛን ለማነጽ የመከሩ ባይ ዘ ዌይ ኢስ ዋን ኦፍ ዘ ቤስት ስኩልስ ኢን ዘ ካንትሪ ወነስ ለማናገርና በጊዜው ወነም ከነበረ ኤጁኬሽናል ሲስተም ከሴንት ጆዜፍ አዲስ አበባ ውስጥ ያኔ በጣም ስትሮንግ ትምህርት ቤት ይባል የነበረው ሴንት ጆዜፍ ነው። ከሱ ጋራ የሚስተካከል ትምህርት ቤት ነው ነበረው የነበረንበትና ጥሩ ትምህርት ቤት ነበረ እና በውጤቱንም በተመረከተ አሁን ካርዲናል ብራን ኢየሱስ ዛ ትምህርት ቤት የዛ ትምህርት ቤት ውጤት ናቸው። አሁን ጀዙት ሆኖ ያሉት አባ ግሩም የዛ ትምህርት ቤት ውጤት ናቸው። ሁለቱ ባይ ዘ ዌይ ክላስሜቶች ነበሩና ትልቅ ስራን ሰራውና ሌሎች ከዛ በኋላ የት እንደሩ አላቀም ጉደር እንደተዘጋ እኛ ወደ ሆለታ ነው የሄድነው። የጌዝ ራይት ኤንድ ላትን ራይት የሚባል አለ ካቶሊክ እንትንስና ይመስለኛል ጌዝ ራይቱን ለማጠናከር ሲባል ላትን ራይቱን ትንሽ ይቆይ አይነት ነገር ያረጉ መሰለኝ በዛ ነው ጉደርን ዘክተው ወደ ታየ ነው ሆለታ ስንደድ ጌዝ እኮ አንድ አመት ኢንትሮዱስ ተነናል። ኦኬ በጣም ስትሮንግ ካህን ነበሩ ዛ አባ ገብረ ሚካኤል የሚባሉ ነፍስ አሁን የጸሎት መጻፍት የጻፉት እሳቸው ናቸው። ሃይሊ ኮሚትድ የሆኑ ናቸው። እዛ ሄደን ግን አካዳሚክ ብቻ አልነበረም። አንድ ዲፍረንስ አይሁት እዛ የመንፈሳዊ ትምህርትም ነገር ነበር ኢቭን ባይብል ማስተማር ጀምሮ ነበር። አባ ወልደ ጊዮርጊስ የሚባሉ አቡነ ወልደ ጊዮርጊስ አይ ቲንክ ወደ አዋሳ ነው ምናምን እንትን ናቸው እና ያኔ እሳቸው ህንድ ሀገር ተምሮ ካህን ሆነው መጡና እኛ ጋር ሁለታ ተመደቡ። ባይብል ሁሉ ያስተምሩን ነበር። የቤተክርስቲያን ሰርቪስ ላይም በጣም በቃ የግዕዝ ዜማ የግዕዝ ቅዳሴ ያስተማሩን ደፍተራ ነበር ያ ሁሉ ያስተማረን አባ ሁሉ ፐርሰናሊ ከታተሉን ነበር። እነን እንደም ግዕዝ ዜማውን ቻርኩ ባጭር ጊዜ ውስጥና አንተን ካህን አረጋለሁ ብሎ እንትን ስሉ በቃ ከዛ ነው እኔ ካቶሊክ ከቸርች የካቶሊክ ትምህርት ቤት አብቅቼ ወደ ገቨርንመንት ስኩል የመጣሁት። እሱን የተውኩት ትምህርት ቤቱን አልፈልግም ብዬ አይደለም ለፕራይቬት ስኩሎች አስተማሪ ማግኘት በጣም አስቸጋሪ ነበር። እና እሳቸው አንድ ልጆቼ እንግዲህ ዘንድሮ የፊዚክስ አስተማሪ አግኝቼ ተምራቸዋል በሚከተለው አመት ኬሚስትሪ ካገኘው አመጣለሁ አሉ። እኔ ኦሬዲ ማትሪክ የሚባል ቃል ከሰማሁበት ጊዜ ጀምሮ እሱን ለመፈተን አስብ ስለነበረ በቃ ከሰዓት እጄ ልክ አባ አልመጣን ብዬ ልክ ሙሾ እንደመናገር በጣም እኔም አዘን ወሳቸው በጣም ደነገጡ። እንግዲህ ምንም ማረጋቸው ይያሉት ነገር በዛ ነው ወጣሁት። እሺ እንደ ወደ ኋላ ልመልሶትና በላዛሪስት ከነበራችሁ ተማሪዎች ከኢትዮጵያ ከየት ሀገረ ስብከት ነበር ልጆች የሚመጡት? አንደኛ ከትግራይ ተማሪዎች ነበሩ ከደቡብ ከምባታ ነበሩ ሀዲያ ነበሩ ወለጋ ደምቢዶሎ ነበር ነቀምት ነበር ሲዳማ ነበር ከከፋ ተማሪዎች ብዙ ተማሪዎች ነበር ነው ኦልሞስት ፍሮም ኤቭሪ ኮርነር ኦፍ ዘ ካንትሪ ካቶሊክ እንትን ያለበት ቦታ ላይ ያሉ ተማሪዎች
በብዛት ይመጣ በቁጥር ግን ያህል ተሆኑ ነበር እንዴ? በአንድ አመት ምን ያህል ተማሪ ኖር ነበር እዛ ላዛሪ? እሱ ነው አስተውሉት እሱ ነው ብዙ አላቀም። ከዛ ወጣው ከሁለታ ወጣው ደግሞ እስቲ ወዴት ነው ሄዱት? ትምርት ሆነት ነው ታጣው? አዎ እኔ ከሁለታ ወጥቼ እዚያል ዮሴፍ የሚባል ጓደኛ እዚያው ያለው ካተፊስ አብረን ነው የወጣ ነው እዚህ ነው መጣ ነው ጅማ መጣ ማለት ነው ጅማ ሃይ ስኩል መጣን የመጀመሪያ ገቨርንመንት ስኩል ማለት ነው መጣን ሃይ ስኩል 11 እና 12 እዚህ ነው ተማር ነው እና እዚህ ስንማር ግን መተን ስቴሽን ያደረግነው እዚሁ ካቶሊክ ሚሽን ነው እና ያን ጊዜ እንዳሁን ኦርጋናይዝድ የሆነ ይሄ መዘምራን አገልጋዮች ዲያቆናት አልነበሩም እኛው ነን ሶስት ልጆች ነን የመጣነው ሶስታችንን ዘማሪያንም ቅዳሴ የምናገለግለውም በቃ ሁሉ ነገር እኛ ነን ያለነው እና በዚህ መልኩ በደንብ ነበር አንትል ያው ፖለቲካ ውስጥ ገባችሁ ተብለን እስክንባረር ድረስ በቴክሳን ሰርቭ እናደርግ ነበር። ከዛ በፊት ምናልባት ወደ 11ኛ 12ኛ ክፍል ከማለፋችን በፊት ግን 10ኛ ክፍል ቅድምም ሲነግሩ ነበር ማትሪክ የሚለውን ቃል ከሰማሁ ጊዜ አንስቶ ለሱ ትልቅ ዝግጅት ሳደርግ ነበር ብለውኛልና የማትሪክ ውጤት ወጥቶ የተለጠፈ ቀን የተለጠፈ ዕለት ያሳለፉትን ታሪክ ልጠይቃቸው ይገባል። ያን ሁሉ ነገር አሳልፈው ደግሞ ውጤቱን ሲያዩ የተሰማውት ምስት ወደ ኋላ ተመልሰው እሱን ታሪክ ይንገሩ። እውነት ነው ልክ ነው በጣም ነገር ነው ይሄ እንግዲህ የቤት ውስጥ ነገር ኦሬዲ እጅ ገብቷል ማለት ነው። ማትሪክ ውጤት ተሰማ ነው ገጠር ሆነን ነው ደቂያ ባሮን የተወለደበት መንደር ማለት ነው። እኛ ያው በረፍት ጊዜ በሰቦቻችን ጋር እንደዳለን እንዳ እዛ ይያለን ያ የኢትዮጵያ ቢዩት ፈነዳበት 66 ስለነበረ በየገጠሩም ሁከት የበዛበት ነው። ሰልፍ አለ በቃ ህዝቡ ባለባቶች ይወረዱ ብለው ጥያቄ ያነሳበት ነው። እኔ ፐርሰናሊ ጃው ህዝቡን ዙሪ ያስፈርም ነበር በቃ ይወረዱ በቃ አገሪቱ ውስጥ የመጣ ለውጥኛም ጋር ይምጣ የሚል አይነት ህዝቡ አንጸባርቅ ነበርና እዛ ይያለን ማትሪክ ውጤት ተለጥፏል ተብሎ ተነገረን። የሚነገረን ወደ ማታ ነው። ገጠር ነው ኃይለኛ ዝናብ ነው አለው ጭቃው የሰው ልጅ እንኳንስ 12 ሰዓት ከደቂያ ጀምረን ጧት 12 ነው ከምሽቱ 12 እና በዛ መንገድ ላይ ስንመጣ ድግድግ ጫካ ውስጥ እግራችን ምን ውስጥ የገባ እንደሆነ ማናይበት ዝናብ ከላይ አለ ከስር ጭቃ አለ ጉድጓድ አለ ምን አለ ያ እኔ በመጀመሪያ እውነት እንዴት እኔን አስተውሰኝ እንደተየከኝ አላቀም እንጂ በቃ በህይወታችን ውስጥ ትልቅ ፈተና ያለፈንበት ነው። ግን አንድም ነገር ሳንወድቅ በሰበሰን እንጂ ምንም ነገር ሳንወድቅ ግን ያው እግዚአብሔር ምሕረት ነው እንጂ እግራችንን የመራው እሱ ነው። ገደል ውስጥ ገብተን መሰበር እንችላለን ወይ የሆነ ጉድጓድ ውስጥ ገብተን እዛ ተቀብረን እንችላለን። ሁለታችንም እኔና ዮሴፍ ነው እዚህ አንከተ ክርስቱ ከዛ መጣን እንዳለፈን ያው እዚህ ተነገረን። ከተነገረን በኋላ እንግዲህ ዮሴፍ የት ግባ እኔ አላወኩም። እኔ አዲስ አበባ ሄደ ትዛለኝ አዲስ አበባ ያው ማትሪክ አልፌ ያለው ብዬ ልመዘገብ ሲሄድ አሁን መጀመሪያ እድገት ህብረት እዛ የነበረውንም ቆይታ ምን እንዳደረጋችሁ የትየትን ቦታ እንደተመደባችሁ እድገት ህብረት ነው መጀመሪያ የምዘምቱት ተባለ እና ስለዚህ ኦፊሻሊ በአዋጅ 67 እና 68 የእድገት ህብረት ግዛት ተብሎ ሁሉም ተማሪ ከ10ኛ ክፍል እስከ ዩኒቨርሲቲ ድረስ ያሉት ተማሪዎች እና መምህራን በሙሉ እድገት ህብረት መዝመት አለባቸው ተብሎ ተወሰነ። በዛ መሰረት እኔ እንግዲህ አዲስ አበባ ትንሽ ከቆየ በኋላ ተመልሼ ያው ምድቤን እስካክ ድረስ ጅማ መጣሁ። ብዙ ቆየው ምድብ መጥቶ ያው ወደ የምድብ ጣቢያ እስከነ ድረስ ብዙ ቆየው። ያው ከተወሰነ ጊዜ በኋላ አወገን እኔ ሚዛን ተፈሪ ነው ያኔ የደረሰኝ። ሚዛን ተፈሪ ያኔ የመኪና መንገድ የለም በአይሮፕላን ነው የምንሰመተው። እና በህይወቴ ለመጀመሪያ ጊዜ ዳኮታ ውስጥ የገባሁት ያን ነው። እና እዛ ነው ዘመትኩት። የገጠር ልጅ በመሆኔ ገጠር መሆኑ ምንም ችግር የለውም። እኔ ያው እኔም ያው
كقطر نوطاوت النا قطر النتو ساي هون بزوب على باتو تشفته هون برياني درجو السلطان سمتا على باتو شو ياو يمريت هاب تلقو هاب تاچو مريت انسات بنا منامن نورلا إني هذا موي هنو قبرهون أدراج تاچو بهايا هايا غشة مريت لاي قبرهون أدراج تاچو مريت لاي منامن مريتون هلو انتن دلناو بيتارسنا كمي راتشن بفيت مريت لا راشو تاوجة يعني لما تكبر نو إنه مثلا إذا تمرت ماستمار قبرين ما درجت ي قبرين ي قبر ما براتن ما درجت بكا عندنا بيجت أبيا من أربعة عند يجيك كبزة خلته من جانوله منو من غيره بارا باتو تجين اسك أفتي ما تشو يتاتكونا تشو بوليسون ولو براي بارغو كن نسوسايد يا رغوا تشو هالو عندن دونو لما نقصت قصتو سرا مسراونا بدام تيستينغ هون الكونديشن هون برام نا زاوس يالن إني عم مين أبدر هي غرايج كأسرزت إني سرسارات عمت مهر الجمرو زهولة يالونو جمرين يون سبورت سرا يون نقرزيش إن ده أترف ريا بتش نقر ولا سالا كويشة تبي أشيتش تسرايتو بتو بزو سافر الجن أبدرنا سو إجين عم مين ودا أمسروس دسورن دكو يهوزا زمشة تابيا ولا جمار يفرت تدر جمتاو جمع تاكيم مهكمنا لا يالو انتنا من يملك ربطة هلت زمان چوچين وطا دروس قدلو تقولو كنيا تابيا زاما ينبرو ببطا هلت توم برمو اميريت ينا قواري نوش ناچو بطا دلقات قوالا قط تاير كنا عدسابا لزمچا وانا ممريا عند شالكانو شالكا كيروسا لما يتبالسو أنت يتنيا أنت ماري دفروت بيرو أي جوا، بكاراتي أنا تفعل البرو أسفر أروال، أي كده نهولت مرتشان وادل، يو يتي أنا تفنيال، لو يسوي أنا تفنيال ويجي، يعني بركت وطاعته هنا ياو، لب أصلاً أنا إنجاي، أنا جزاري لب أي مسلين، منا ترى من ناكر دفروتو كيت الدم ده ما يتابوكي من عند دفرري جبا، سكبا سويو، تام كلنو دوم كرلدو. من فلك علي، إني كأونا ونكو بكارات يلين يالي ألكون ولا، يقرر من يا إنتزي بنيات أبي على يعني زمان شنين كأمون متشين برك من على بركون زمان شوتش، ودت زمان شوتش بوت تدروش تقلوا على تبلو عن إنفورميشن سر درزني أتم تأثير على لونينو، هني موسن كاجمي ولا يسلونه وده نانته متاوت، ويني ما هون درسونال. يسون قدي نعم غناؤنا سمعنا ولا لمن نجاهودنا لدكتور ياي رادني كروال دكتور ياي رادما يعني لشالك أم كتلونه ميزرانه ياي راد هون سينير بابليك هيلث بيرسون تبقى هيلث سيستم بس يا له تلقي سوونه هذا يركو عند كاراته يسوع هون زينيا تبارك بيت بس رامو تيجي زعازير مهرالبي عليه بتاعهم تناديركو نا انگریز آلو دنبی واتاونا، اون ارگت اینجا کاراتی الیکات من یه دنبچیلی آو داغ می نیا گپو زینیا وگا من او یه رادگاهی دلار کم هج ممبرس آلو ببلو آلی نیال حالا هنیا بتا یعنی من اگزایبر نسرانه سرراه من اصلا من نگ میگنای تو میلی لطفا لال گپو کفو اجندای لین بکن این نتونو نسونا چو سوریشی دستو یه میچلو تو آرا من داره دکا پولای تو رو بک انگریز نگه تو آتنا آری الشالك وتحسنها تا هولت يدرك بالات زاكوموال. أو يا ول تلانت قدم يا ورا ولا تشوس لزيزة ما أشنو منامن. عندو شالك أسي سهات مبالنو ليلاو متوالك عير ولنو. ولا وديو متو توابوك يعني سهات بالالو شالك أسي سهات بالالو يدرك بالنين يدمو عير ولد قاتنيا يبرتاشي يدرك بالاتنن. أول ميزان تفطروا لي هالكون قد دايل النات أراي يعني ينون دمنا لمكاريب جوروا لين على كون توه على النا إيش مدرنا هالكود يوم قصت أنت زاز لما قبل كان يقعد هيدا لا لا زين ما ردم بتل عافين منك هاي اللي ما رد زين هنا ردم بتل مفتينه إنه زين بل بارود لا يتيت لا تنستهدو يجي يوم قلت دفرت وين ورني ما رد نجرجن لمكاري على كان يقعد هيدا لا لا بمهري مهرجان لمن قصة التزاز تكبر على إذا كدرسك ولا سيتواجهنو عيته
አላማረኝም ካልክ ይሄው ቃል ገባለህ መልሼ ነው ይዤ የምመጣው አለ። እነን ቲ ይሄማ ከሆነ ምን ችግር አለው ይሄ ሳይኮሎጂካሊ ነው ተጫወተብኝ። እዛ ከሄድኩ በኋላ ጓደኞቼን ያየው እንደማልመለስ ያውቃል እሱ። ወላ ሄድን ልጆቹ በቃ ሁሉም በቃ ይገርማል። ዱሮ ማቃቸው ጓደኞች ሳይሆኑ በቃ ሌላ ነገር ሆኖ ተደለጋግጧል። ሁሉም ሞት የሚጠብቁ አይነት ሆኗል፣ ፈርቷል። ወላ ግን እዛ ልክ እንደደረስን አሁን ሳለኝ ወርዳለሁ አልኩት። እንዴ እንደምትል እንደማቅ ነበር አለኝ። ወረድኩ ግን ትንሽ ጊዜ ቆይተን ኢቫኩዌት አደረግን ሁላችንም። እንደ ቡና ተጭነን ነው ከዛ ወጣ ነው። ይሄ this by itself is another history። እንደ ቡና ማለት ሌላ መኪና አይገባም። ቡና የሚጭኑ የጭነት ድሮ እንደ ምን አይነት ስም ደረብሮ አለ። ጫካ በጥሶ የሚሄድ መኪና ነበር ይገርማል። ገደላ ገደል ሁሉ በጥሶ ቡና ጭኖ ከዛ ይመጣል። እና እዛ ውስጥ ከቡናው ስር እኛም ተማሮቹ ተወሽቀን ቡና ነው ዛንጉት ያለ አስወጣን ማለት ነው። ከዛ በኋላ ነው ወደ ዩኒቨርሲቲ ከዛ በኋላ 1969 ዩኒቨርሲቲ ገባሁ። ዩኒቨርሲቲ የነበረውትንም ቆይታ እዛ በኢንጂነሪንግ ነው የተማሩት። ከዛም ቆይተው ደግሞ እዛም ላይ ብዙ ጊዜ አልቆዩም፣ ያንን አቋርጠውም ወደ ሌላ ቦታ ለትምህርት ሄደዋልና እሱ አሁን ያሉበትንም የሙያ ዘርፍ የመረጡት ከዛ በኋላ ነው። እሱ አዎ የመረጥኩት እኔ አልመረጥኩም፣ ያው መንግስት ሁሉ ጊዜ በኔ ህይወት መንግስት ነው ሰርቶ የነበረው። እንደተባለው ዩኒቨርሲቲ ገባሁ። እኔ እንግዲህ በኔ ጊዜ ለእኛ ሮል ሞዴሎቻችን አስተማሪዎቻችን ናቸው። ሌላ አሁን ሐኪም ብትል ኢንጂነር ብትል ኢኮኖሚስት ብትል ሎየር ሁሉም ዲስታንት ነው። እና እኔ በቃ እኔ ጭንቅላቴን የወረረው በቃ እኔ አዲስ አበባ ዩኒቨርሲቲ እገባለሁ ማስ መጀር ፊዚክስ ማይነር አድርጌ ወጥቼ ሃይ ስኩል አስተማሪ ሆናለሁ ብዬ ነው ዩኒቨርሲቲ የገባሁት። ይሄ ምንድን ነው የሚባለው ክርስማስ አለ አይደለም? ያ ውጤታ እና አሀ እነኝማ ደንበኛ የኢንጂነሪንግ ሰዎች ናቸው ብሎ ወደ ኢንጂነሪንግ ተላከ። የእርሶ ፍላጎት ግን ምንድን ነበረ? ሁለቱም ብቻ ነው ያኔ አይደለም። ዛሬም በሆነ ኢንጂነሪንግ እኔ ከጣላ ግርታ ጋር ካላችሁ እንግዲህ አትቆጡኝ። ፕሮፌሽኑ መጥፎ ነው አይደለም። እኔ ግን እኔ ኢንጂነር ሆኜ ለመስራት እንትን ዝግጅ አይደለም ብቻ ለምን እንደሆነ ብዙ አላውቅም። ብቻ እንደዛ ሆኜ ነው የኖርኩትና ታላላቆች የነበሩ ያኔ ሶሻል ሳይንስ ውስጥ የነበሩ የእናቴ አባቴም ልጅ ነበር ያጎቴም ልጅ ነበር፣ ሁለቱም ወረዱብኝ። ቴክኖሎጂ አግኝተህ ነው ወይ ብሎ እንግዲህ ታላላቆችን ኮንፍሮንት ማድረጊያ መንገድ አልነበረኝም። በተር ኢንፎርምድ እኔ የተኛ ስትሪም ውስጥ ብገባ በዛን ጊዜ በነበረኝ ስሜት መማር ይችላል ሆነ። ኋላ ነው ፖለቲካው ብዙ ነገር ይሄን እንትን ያደረገው እና ኋላ እድል ማጠር ኦኬ ብዬ ገባሁ። ግን ከዛ በኋላ ትንሽ ቆይቼ ታሰርኩ። እሱን አልሰማኝም። እሱን ያልሰማሁት ወሬ ነው። እሱን ቀጥለን ማውራት እንችላለን። የተወደዳችሁ ተመልካቾች እንግዲህ ዛሬ ከፕሮፌሰር ክፍሌ ወደ ሚካኤል ጋር ነው ያለሁት። እስካሁን በህይወታቸው ያሳለፉትን ውጣ ውረድ እንዲሁም ተሞክሯቸውን እያጋሩን ያሉት። አሁን ደግሞ ረፍት አድርገን መልሰን እንገናኛለን። እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትሆኑ ድጋሚ ጋብዛችኋለሁ። ተመልሰን ተገናኝተናል። ፕሮፌሰር ቅድም ሲሉኝ ነበር ዩኒቨርሲቲ ውስጥ በነበሩት ቆይታ ወደ ፖለቲካውም ገብተው ብዙ እንቅስቃሴ አድርገዋል እና ከዛም ጋር የገጠሙትን ነገር አጫውተውኝ እንደ ካቶሊክ ደግሞ በዛን ጊዜ የነበረው እንደው ካቶሊካውያን በፖለቲካዊ መሳተፍ ለተቸገሩ ለተጨቆኑ ሰዎች መቆም ለውጥ ማምጣቱ ላይ ምን አይነት ነበር? በእምነትስ የምትገናኙ ሰዎች ነበራቸው? ከዛ አንፃር እውነት ለመናገር ይሄ በኔ ህይወት ውስጥ በጣም ስትሮንግሊ ይታይ የነበረው አሁን ባለአባቱን የኔን ክርስትና አባት ወደ መክሰስም እንደዚህ ከሳቸው ጋር ኦፕን ኮንፍሮንቴሽን ውስጥ ልገባ የቻልኩት በእኔ ፐርሰናል ሪዝን አይደለም፣ በቤተሰቤም አይደለም። በዛን ጊዜ በነበረን በወጣት እንግዲህ አንደኛ አዲስ አይዲዮሎጂ እየመጣ ነው፣ ማርክሲዝም ሌኒኒዝም የሚባል አንደኛ። እንግዲህ ምናልባት ብዙዎቻችሁ አንብባችሁ አይታችሁ ሊሆን ይችላል። በዛን ጊዜ መሬት ሁሉ የተያዘው በባለአባቶች ነው። የመሬት ከበርቴዎች ናቸው መሬቱን በሙሉ ተቆጣጠሩት። ዋናው ወራሹ ገበሬ ግን ፕሮዳክቲቭ ሆኖ
لراسو متداري ما بجت ያለበት ገበሬ ከመሬት ርቋል እና ሁሉም ነገር እነሱ ኮንትሮል ከሰጡ ከከረከሩትም በቃ ካንዱ ወደ አንዱ ሲባዝን የሚኖር ማብረሰብ ነው እኔ የገጠር ልጅ ነኝ እኔ አንብቤ አይደለም ባለባታዊ ስርዓት የፊውዳል ስርዓቱን የማውቁ አበድራው ቃል እና በህይወት ኖሮ በህይወት አይቻለሁ ኖር ያለው በዛ ምክንያት እውነት ለመናገር ከሆነ ያ ስርዓት እንደለወጥ ከፍተኛ እምነትን ጉጉትም ነበር ስለዚህ ለውጥ መምጣት አለበት ብዬ አስብ ስለነበረ ኢትዮጵያ ውስጥ የመጣ ለውጥ እዛች አንድ አጥቢያ ላይ እንዴት አድርጎ ነው ላይገባ የሚችለው የሚል ጥያቄ ነበር ለዚህም ነው ገጠር ሂጅ ህዝቡን አስፈረምኩም ነው ህዝቡን እኔ ለማስፈረም ቀስቅሼ አይደለም ያስፈረምኩት ስማችንን ጻፍ እንፈርም ብሎ ያሉትን ፈጽም ያለው በህዝብ ተምረ ህዝብ የሚጠይቅን ጥያቄ ያለ መመለስ ራሱ ከእግዚአብሔር የራሳቸውን ፍላጎት ነው ያሳኩት እንጂ እርሶ ይዘው ተሄዱት ሐሳብ አይደለም እኔ the only ያስኩት ነገር እዚህ ሃይ ስኩል ተማሪ ሆነን ይያለ አክቹአሊ ብቻዬን አይደለም ወደ 4 5 ምን ነው ተማሪዎች ካቶሊክ ቢሽን ይያለን ፖለቲካ ውስጥ ገብታችኋል ተብለን ስንባረር እኛም ባለባቱን እኛ አልከሰስናቸው እኛ እየጠየቅነው ህጋ ባልሆነ መንገድ እንደውም መጥፎ መጥፎ ድርጊቶችም ህፃናት ላይ ተፈጽሞ ተብሎ ነው ተነገረን እንደዚህ አይነት ወንጀል ተወስቶባቸው ከወረዳ ፖሊስ ጋር ተመሳጥሮ ያሳሰሯቸው ልጆች ክትትል ተደርጎ ውጤቱ ይነገራል ጥያቄ ነው አገሩ ዩኒቨርሲቲም ሲገባ አንደኛ እርግጥ በብረትም ሄደን እኮ ያንን ለውጥ ተቀብለን ኢምፕሊመንት ለማድረግ ሄደን ሰዎች ነን ተማሪዎቹ ወጣቶቹ በሙሉ በአንድ በኩል የነበረው ተርሞይል ምንድነው ብዙ አይነት የፖለቲካ ድርጅቶች ያቆጠቆጡ የነበሩበት ዘመን ስለሆነ ይሄ ታፔላ መለጠፍ አለ እኔ ለምሳሌ አሁን ዋላ ዩኒቨርሲቲ ከገባው በኋላ የታሰርኩት ያን ጊዜ እንደ ፖፑላር ድርጅት የሚታየው ኢሃፓ የተባለ ድርጅት ነው ኢፒአርፒ በእንግሊዝኛ ኢትዮጵያን ፒፕልስ ሬቮሉሽነሪ ፓርቲ ተብሎ ወጣቱን እንማስ በደንብ ያቀረበ ያቀፈ ድርጅት ነው እና ሁላችንም ፕራክቲካሊ እኔ እንጃ ዘ ማጆሪቲ ያንን ድርጅት ሲምፓታይዝ ያደርግ ነበር ደርግን ከስልጣን አስወግዶ ስልጣን ቢይዝ አንጠላም ነበር እነቱን ለመናገር እንደዛ አይነት ስሜት ነው ነበር በሂደት ግን የሆነው ሌላ ቢሆንም እና በዛ መልክ ይያለን 69 ላይ የሶማሌ ጦርነት ሊፈጠር ሶማሌ ኢትዮጵያን ወራ ድሬዳዋ ሁሉ ከዘለቀች በኋላ እኔ እስከማስታውስ ድረስ ያ ድርጅት ፒአርፒ ይሄ ፋሽስታዊ ደርግ በሶማሊያ ጭቁን ህዝቦች ላይ ያወጀው ጦርነት ስለሆነ የኢትዮጵያ ህዝብ ሀገር ስት መነሳት አለበት የሚል ነገር አመጣ። ይሄ ደግሞ እኔ ከማውቀውና ከተረዳሁት አንጻር በ1949 እና 45 ቻይና ውስጥ የነበረውን አይነት ሁኔታ ነው ኢትዮጵያ ውስጥ የተፈጠረው። ቻይና ውስጥ ኮሙኒስት ፓርቲ አገንስት የቡርዣ ፓርቲ ትግል በሚያካሄድበት ጊዜ ጃፓኖች ሊወሯት ሲመጡ እነማውመን ብለው ይቀሰቀሳሉ። አሁን ለኛም ሆነ ለመደበኛ ጥላቶቻችን የጋራ የሆነችውን አገር ሊያጠፋ ሊወር የመጣ ጥላት ስለመጣ ከነኚህ ዘላቂ ጥላቶቻችን ጋራ ግዚያዊ አንድነት ፈጥረን እነዛን መጀመሪያ እናስወግድና የውስጥ ግል እናካሄዳ። I was expecting ይሄ ኢትዮጵያ ውስጥ ይፈጠራል ይሄንን ኢህአፓ ይቀሰቅሳል ብዬ ነበር የምጠብቀው ያ አልሆነም። ስለዚህ እኔ ድርጅቱን ሲምፓታይዝ ማድረጌን ተውኩ። እኔ ሲምፓታይዝ ከማድረግ ጋር አንዳንድ ሰፖርት ያደረኩትም ነገር ነበረ በጣም እደግፍ ስለነበረ ማለት አቆምኩ። በፊት ሲምፓታይዝ አደረግ የነበረበት ጊዜ ያላሰረኝ መንግስት ካቆምኩ በኋላ ኢህአፓ ነው ብሎ አሰረኝ። እንደዛ ነው የሆነው። እና በዛ ምክንያት አንድ አመት ትምህርት አቋረጥኩ። ከዛ ሁለተኛ አመት ላይ ገባሁ እስከ ሰርዲር ቴክኖሎጂ ሲቪል ኢንጂነሪንግ እስከ ሰርዲር አጋማሽ ድረስ ከሄድኩ በኋላ ይሄ ቀሽብሩ ምናምን በቃ ሽብር በሽብር ሆነ አገሪቱ። እና በቃ ሁሉ ጊዜ ሰዎች ይገደላሉ እስርማቶ በቃ ወጣት በቃ ወጣትማ ወጣትነት ወንጀል እስኪመስል ድረስ እና
እኔ ብዙ ኢንካውንተርስ ነበርኩኝ እግዚአብሔር ዳታ ነው ያኖረኝ እኔ ብዙ ፈተናዎች ገጥመውኛል ግን አለፍኩ እኔ በቃ ሰርቫይቭ አደረኩ እንደዛ መጨረሻ ላይ እኔ ምን አጨናነቀኝ አልኩ ይሄ ሁሉ ሁከት ውስጥ ቴክኖሎጂን ትምህርት ዩኒቨርሲቲ ትምህርት ነጻ ባልሆነ አይምሮ በዚህ ረብሻ ውስጥ እዛ ላይ ደግሞ ወጣት ማህበርም ሊቀመንበር ነኝ እኔ እዛ መሃል ፒያሳ አዲስ አበባ ውስጥ ጫናው በዛብኝ አላይ ትንሽ ረፍት ላግኝና ነገሮች ሲቀዘቅዙ ተመልሼ ልግባብየው ዝሮ አረኩኝ